አንዳንቺ ማርከደከ እንዴ አምሻችን ምንድን ነው እንደዚህ እልም? አነ ባክሽ አንዳንድ እንደዚህ እልም ምን በል ብዬ እኮ ነው። አንቺ እንዲማተት አረ አልጠፋም። ምን እሺ ነው አንተ ደግሞ ሙሉ ቀን ቡክ ይቃበቃ አልችልም የሚለው ነገር የለማ። አበላሽቶ ነው ደግሞ ይፈታታል ይፈታታል። እማማ ብርቄ እኮ ነው ና ፍሪጅ ስራ ምናምን ተብሎ ሄደ እኮ ነው። ፍሪጁን ጎረጎረ ጨርሻለሁ ምናምን ብሎ ጠራቸው ማዘርዮ ገንዘብ ሊቀበል። ማዘርዮም እንደው ልጄ በደንብ ሰርተኋላ ስንቱ መሰለ ሰራው እያለ ብሬን የበላኝ ምናምን ብለው ጠየቁት። እሱስ ምን ቢል ጥሩ ነው? አረ ማዘር በጣም ከማቀዝቀዙ የተነሳ እቃ ላይ አውጡ ሲከፍቱ ብርድ እንዳይመቱት ጋቢ ለብሰው ይክፈቱ ምናምን ብሎ ሄደ። በንጋተው ማዘርዮ በጃፖኒ ነው የከፈቱት ሞቋቸው ፍሪጁ። ምን አርጎት እንደሄደ አይታወቅም። አይ ቡቂቃ ኤፍኤም ና? አዎ ከየት ነው? ከፌዴራል ፖሊስ ነው። እሺ ቀጥሉ። ሙዚቃ ለመጋበዝ ፈልጌ ነበረ። ምን የሚለውን? ላገኝሽ ማታ ማታ የሚለውን። ለማን ነው የሚጋብዙት? ለመላው የጎንደር ወጣት። ኦኬ እንጋብዝላታለን። ሄሎ ኤፍኤም ናችሁ? አዎ ከየት ነው? ከጎንደር ነው። ሙዚቃ ለመጋበዝ ነበረ። የማንን? የዮብን ነው። ምን የሚለውን? ያው እሮጣለሁ የሚለውን። ለማን ነው የምትጋብዙት? ያው ቅድም ለደወለው ፌዴራል ነው። ያና የሰላሳ ሺህ ብር ስልክ ከመግዛታችሁ በፊት እቤታችሁ ውስጥ ምግብ መኖሩን እርግጠኛ ሁኑ። ኮንቲኒው። ይኸው አንድ ጎረቤት አይፎን 30 ፕሮ ማክስ ነበር የሚጠቀመው። ነገር ግን ይኸው በቫይታሚን እጥረት ሞቷል። በቫይታሚን እጥረት ጀመር። አንተ ነው ያጠፋው ልጅ። አትመተው ምን ለባክ ይጸጋም ከባለው ከተፋተቻል። እንደዛ ተልከስከሳብን። ቲቸርዬ ቲቸሩንዳ በክዳ ወይኔ ያርዬ ቲቸር ፍቅር ወይ መልሼ ደሙ ነው። እንደምን አደረ ተማሪዎች? እንደምን አደረ መምህር? ምንድን ነው ምን ፈልገን? ኤክስ ፈልገን። ኤክስ ኦፍ ኤክስ አረጎን ጃኬት ይውማ አያምር። ቴ በጠራራ ፀሐይ እሳቱ ጎመራ የሚያስነሳ ጠቋራ የሆነ ጃኬት አድርጎ ይዞራል። ሰው እዚህ መብራት ጠፋ ምናምን ብሎ ይቸገራል። እሱ ሶላር ሲስተም ጀርባው ላይ አዝሎ ይዞራል። ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም። እስቲ ከሰዎች መልካም ነገርን ለማየት ሞክር። ያቺን ልጅ አያት አታምርም? በለው ስምን ቁጥር እቺን ነበር እኝክ ማድረግ። እስከ ሰባተኛ ክፍል ነው እንዴ ተማርከው? ስምን ቁጥር አታውቅም ማለት ነው? እቺ ጉርድ በርሜል አይደለች እንዴ? ድፍድፍ ሰጋቶራ ጥቅጥቅ እቺን ስምን ቁጥር ትለኛለህ? አረ ያ መኪና ተመልከተው አያምርም? በእናት ባይኖር ምን እንል ነበር? ፑኗ ሌላ ምን ትላለ? ሌላ ከፑሉ ሌላ ምን ትላለ? በእውነት እኔ መኪና አይደለሁም አይሮፕላን ነው የምለው። አይሮፕላን አየህ? አላየህማ፣ አልሰማህማ። መኪና አላየህም። ልንገር አትጠይቅማ። ጠይቅ ልንገር። አጎቴ አሜሪካ እያለ አሜሪካን ተማምኖ የራሻ ስሪት የሆነ በመጠሪያ ስሙ ሄነሲ ባለ 10,000 ሲሲ የሚባል መኪና ይገዛና ዩክሬን ውስጥ ይነደዋል። በኋላ አሁን በተፈጠረው ሰጣ ገባ ወደዚህ ይመጣና እዚህ በመንዳት ላይ ይገኛል። ይሄ መኪና የሚገርምህ 500 ማይልስ ፐር አወር ነው የሚነዳው። ወደዛ ነው እና እኔ ይህም መኪና አይደለሁም ጀት ነው የምለው። ጀት ንገሩኝ ባይ አታውቅማ። እሺ መኪናውን ገዛ ብለን እንመን፣ ግን በየትኛው መንገድ ላይ ሊነዳው ነው? በየትኛው መንገድ? እሱ ነው አሁን እያሳሰበን ያለው። በየትኛው መንገድ ላይ ነው የሚነዳው? ቀለበት ላይ ምናምን አይሆንም። እሱ ነው በቃ አሁን ትንሽ ሀሳብ እየሆነብን ያለው። ዋቴ ዋቴያም፣ ምን አይነት ዋቴያም ነው እናታችሁ? ስማኝ፣ እንዴት እንደ ጠላውሽ በፍቅርሽ ታመሜ፣ ይንገሩሽ ዘመዶቼ፣ ይንገሩሽ አከራዬ። ትዕዛዝ ነው። እሺ ይህን ጋና ነግራታለሁ። በእናት አሁን እኔን ቶኝ እንዴ፣ ቶኝ። ግጥሙ ግን እንዴት ነው? ቤት አመታቱ አሪፍ ነው? አዎ ጨዋ ግጥም ነው። ቤት አይመታም አለኝ።
ቤትም ይመታልኝ ማታ ይጻፍኩት። ወይኔ በላቸው ወይኔ በላቸው ወይኔ በላቸው ወይኔ በላቸው። እኔ ምን መሰልኩ እኮ ማሉ ስራ ወጥቼ ቤት ብቀመጥ አንተ መጫጫ ነው። ወይኔ በላቸው በላቸው ወይኔ በላቸው ወይኔ በላቸው። ለሱ ችግር የለም እኔ ስራ አስቀጥራለሁ። እቺን ብቻ ስማ ቤትም ይመታ። እኔ አንቺን ስወድሽ አንቺ ወደሽ ሌላ ታክሲውም ሞላ አውቶቡስም ሞላ። ውጣ አውቶቡስ ይብላሽ። ስማ እንዴ ቆይ ፍቅርና አውቶቡስ ምን ያገናኛቸዋል? እስኪ ምንድነው የሚያገናኛቸው? እንትን ብለውስ አውቶቡስ ሞላ ከምን ለምን አዳራሹ ሞላ። እሺ የኔ ሙላላ ይሄን ብላ እና በቃ ክብደት ማንሳት ጀመርኩ። ወይኔ ቀጫጫ ነበርኩ እኮ በፊት በእናት ማስተውሽ ልጅ ያለው በቃ ህይወቴን እንደበሶ እንደበሶ ነው የበጠበጡ ታቂያለሽ። ከዛ በቃ እስቲ ከታች ወደ ላይ እንዴት መመለስ ይችላል? አሪፍ አሪፍ። እና እንዴት ነው ደስ ይላል ክብደት ማንሳት? በቃ በህይወቴ ትልቅ ለውጥ ያመጣው ነው መሰለኝ። እውነት በጣም በቃ ነው ፎከስ ያደረኩት። በቃ ፎከስ ነው ያደረኩት ሲሪ እንዴ። እና ታዲያ ለምንድን ነው በእጅ የምታወራው? ለምን እንደዚህ እያልክ የምታወራው ታውቀዋል? እድል አንቺ ድሮም እኮ በጣም ነበር የምትቀልጂው። እውነት በጣም ነበር የምታስቂኝ። ኧረ እኔ አልቀለድኩም እንዴ የምሬን። እድል ሲሪ ስለፈጠረሽ አምበራክ ዝም በይ። እንደዚህ እየቀለደኝ ነው ልጅ የሆነ ልጅ የቆለፉት እውነት። እሺ ጦርነት በማንና በማን መካከል የተካሄደ ነው? ግብጽና ሐረር። ግብጽና ሐረር። ሐረር። እየ የባሰው መጣ። የጤና ነው አባቴ። እብድ ለመባል አንተ ማገገም አለብህ። ትንሽ አገግመህ። አረ ነባ እንፈልጉልኝ። አረ እየሄድክ በለው በእናትህ። ሰው ነባ። ሰው ማዝም አይለኝም ዛሬ። ወጣልኝ ወጣልኝ፣ ቶሎ ብለህ ወጣልኝ፣ ቶሎ ብለህ ወጣልኝ፣ ቶሎ ብለህ ወጣልኝ። ይሄ ኮፍያ ነው ያደረግሽው አንተ እንዴ? ይሄን ነው ያደረግሽው አምጪው መላጣ።